አመሰግናለሁ። እንግዲህ ቀደም ሲል እንደተከስከው በዚህ በብሔራዊ ቤተ መንግስት እየተካሄደ የሚገኘው ስነ ስርዓት ለቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ የአሸኛኘትና የምስጋና ስነ ስርዓት ላይ እየተካሄደ ነው የሚገኘው። በዚህ ስነ ስርዓት እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ለቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ የክብር ሽልማት ሰጥቷል። ከሽልማቱ በፊት ባደረጉት ንግግር እንግዲህ ላለፉት 100 አመታት በኢትዮጵያን ሲያስተዳድሩ የነበሩ መሪዎች ያላዩትን ታላቅ ክብር እንዳዩ ነው የነገሯቸው። ይህ ማለት እንግዲህ በቀጣይ በዶክተር አብይ ዘመን ሀገሪቱ ምን አይነት ለውጦች ይኖራታል የሚለውን ቁጭ ብለው መመልከት የቻሉ የሚችሉ መወያየት የሚችሉ ይህንን ለውጥ በሀገሪቱ ለአፍሪካም ትምህርት መሆን የሚችል የስልጣን ሽግግር መመልከት የቻሉ መሪ በመሆናቸው ትልቅ ኩራት ሊሰማቸው እንደሚገባ ዶክተር አብይ አህመድ ጠቅሰዋል። ከዚህ ባሻገር የቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ ለሀገሪቱ አሁን ላለው ትውልድም የአገልጋይነት ባህሪን ማስተማር የሚችሉ ታላቅ መሪ እንደነበሩ ነው የገለጹት። በዚህ አገልጋይነት ጋር በተያያዘ ያነሱት ሀሳብ ምንድነው? ላለፉት ጊዜያት በተለይም ላለፉት 25 አመታት በጠቅላይ ሚኒስትርነት ብቻ ሳይሆን በሌሎችም የመንግስት የስራ ኃላፊነቶች ላይ ከጊዜም ከገንዘብም ሳይሰርቁ ከሌብነት የጸዱ ሆነው ስልጣን ወይንም ኃላፊነት ለማገልገል ብቻ የተሰጠ መሆኑን ለመላው የሀገሪቱ ህዝብ ለኛም ከስሮቻቸው ለነበርን ሰዎች ለሁሉም ሲያሳዩ የነበሩ ታላቅ መሪ እንደሆኑ ነው እንግዲህ ዶክተር አብይ አህመድ እየጠቀሱት። ዶክተር አብይ ለቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ ብቻ አይደለም ምስጋና ያቀረቡት፣ ከአቶ ኃይለ ማርያም ደሳለኝ አጠገብ በመሆን በችግራቸውም በደስታቸውም ጊዜ አብሯቸው የነበሩ ድጋፋቸው የነበሩትም የቀድሞ ቀዳማዊት እመቤት ሮማን ተስፋዬንም አመስግነዋል። በራሳቸው በተለያዩ ማህበራዊ ጉዳዮች ላይ ሲያደርጉት ከነበረው አስተዋጽኦ ባሻገር የራሳቸው አስተዋጽኦ እንደተጠበቀ ሆኖ የቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ ጠቅላይ ሚኒስትር በነበሩበት ሰዓት እሳቸውም ከጎን ሆነው ለሀገሪቱ ላበረከቱት በርካታ አስተዋጽኦም ምስጋና አቅርበውላቸዋል። እንግዲህ ዶክተር አብይ የቀድሞውን ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ ሲገልጹ የጦር፣ የኢኮኖሚ፣ የማህበራዊ ሳይንስ እነዚህን ሁሉ ነገሮች በፍጥነት ሰምረው በፍጥነት መለወጥ የቻሉ ለመማር ዝግጁ ለመለወጥ ዝግጁ የሆኑ ታላቅ መሪ እንደነበሩ ጠቅሰዋል። ይህ በዛሬው ዕለት የተካሄደው ስነ ስርዓትም ትልቅ ስነ ስርዓት እንደሆነ የጠቀሱት ጠቅላይ ሚኒስትር ኃይለ ማርያም ደሳለኝም በዚህ ስነ ስርዓት ላይ እንደ ሀገር መሪ ወይንም እንደ አንድ ኃላፊ ሳይሆን እንደ አንድ ኢትዮጵያዊ ዜጋ ከፊታችሁ ቆሜ ንግግር ማድረግ በመቻሌ ትልቅ ደስታ ይሰማኛል ብለዋል። በዚህ መድረክ ላይም እንደ አንድ ኢትዮጵያዊ ዜጋ ቀድሞ ሀገሪቱን ያስተዳድር እንደነበረ አንድ ግለሰብ ሆኜ ነው ንግግር የማደርገው፣ ግምገማ የለብኝም፣ ሌሎች ሀሳቦች የለብኝም ብለው ነው የጠቀሱት። እንግዲህ ጠቅላይ ሚኒስትሩ ያነሱት ሀሳብ ቤተሰቦቻቸውን አመስግነዋል። በመጀመሪያ ከባለቤታቸው ባሻገር በነገራችን ላይ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ የቀድሞ ጠቅላይ ሚኒስትር 3 ልጆችና 2 የልጅ ልጆች አሏቸው። ልጆቻቸውን አመስግነዋል። በምን አመሰገኑ? በእነዚህ የጠቅላይ ሚኒስትርነት ዘመኔ በተለያዩ ኃላፊነት በነበርኩባቸው ጊዜያት ሁሉ ልጆቼ እንደ ማንኛውም ኢትዮጵያዊ በታክሲ ወደ ትምህርት ቤቶች ተመላልሰው በዶርምተሪ አድረው ነው የተማሩት። የጠቅላይ ሚኒስትር ልጅ ነን አላሉም። ይህ የጠቅላይ ሚኒስትርነት ማዕረግ ወይንም ኃላፊነት ማለት ለአገልጋይነት የተሰጠ እንጂ ለክብር ወይንም ለጀግንነት ለክብር የተሰጠ ማዕረግ እንዳልሆነ የአገልጋይነት መንፈስ ለአገልጋይነት የተሰጠ እንደሆነ ልጆቼ አይተውታል። እነሱም ባለፉት ጊዜያት ሁሉ ይህንን ሲተገብሩ ነበርና ለነሱ ታላቅ ክብር አለኝ ብለው የምስጋና አቅርበዋል። እንግዲህ አሁን በመጨረሻ ሲካሄድ የነበረው ስነ ስርዓት ለቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ የሜዳሊያ ሽልማት ተበርክቶላቸዋል። በመንግስት መሪነቶ ላበረከቱት አስተዋጽኦ በሚል የወርቅ ሜዳሊያ ተበርክቶላቸዋል። እንዲሁም ባለፉት 5 አመታት በጠቅላይ ሚኒስትርነት ለነበራቸው አስተዋጽኦ ደግሞ በሀገሪቱ የመጀመሪያ ነው የተባለለት የክብር ዲፕሎማም ነው የተሰጣቸው። ይህ እንግዲህ ለቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝም ለቀድሞ ቀዳማዊት እመቤት ወይዘሮ ሮማን ተስፋዬም የተበረከተ ስጦታ ነው። እንዳጠቃላይ በዛሬው የሽኝትና ክብር መድረክ ላይ የተንጸባረቁ ሀሳቦች የአገልጋይነት መንፈስን ለነዚህ ጊዜያት ላስተማሩን
ቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ ክብር የተሰጠበት እንዲሁም በሚቀጥሉት ጊዜያትም የመንግስታት ለውጥ ኢሃዲግ ራሱ ቢሄድ ሌሎች መንግስታት ቢሄድ ቢመጡ ራሱ ሌሎች ፓርቲዎች ቢመጡ ራሱ እንደዚህ አይነት ለውጦች በዚህ ሀገር ውስጥ ፓርቲ ከፓርቲ እርስ በርስ እናመሰግናለን ተብለው የሚሸኙበት ሌሎች ዘመኖች እንዲመጡ አብረን ልንሰራ ይገባል ተብሏል። የቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝም እኔ በጠቅላይ ሚኒስትርነት ዘመኔ በርካታ ችግሮችን አሳልፌያለሁ በዛ ማውስጦኝ ምን ያህል ፈታኝ እንደነበር አውቃለሁ ስለዚህም ለአዲሱ ጠቅላይ ሚኒስትር ይህን ፈታኝ ጊዜ እንዲያልፉት ህዝቡም በዙሪያው ያለውም ሰውም በትግስት ችግሮች ሲኖሩ ለምን ሆነ ብሎ በመጠየቅ ማብራሪያዎችን በመጠየቅ ፍሬ እንዲያፈራ ነገሮች ሁሉ ጊዜ ይጠይቃሉና ጊዜዎችን በመመልከት ታች ያለው ህብረተሰብን ጨምሮ በዙሪያው ያለው ሰው ሁሉ አዲሱን ጠቅላይ ሚኒስትር እንዲረዳቸው እንዲተባበራቸው ይህ ኃላፊነት ስልቅ ኃላፊነት አገልጋይነት እንደሆነ በርካታ ጫና እንዳለባቸው ከኔ በላይ የሚረዳላቸው ሰው የለምና አባካቹ ሁላችሁም በዚህ ሀገር የነፈሰውን ሰላማዊ ነገር ለማስቀጠል አብረን እንስራ ብለዋል። አጠቃላይ ያለው መረጃ ይሄ ነው። ሌሎች ነገሮችን ደግሞ በሌሎች የዜና ወጃቻችን እናቀርባለን። አመሰግናለሁ መቅደስ ለሰጣሽ ማብራሪያ። ተመልካቾቻችን እስካሁን ደግሞ ወደ አድዋ እናምራ። የአድዋ ፓን አፍሪካ የዩኒቨርሲቲ ፕሮጀክት ግንባታ ኦል ለማድረግ ምክክር እየተካሄደ ነው። በዚህ ምክክር ላይ በተለይ የአፍሪካ ህብረት አስፈላጊውን ድጋፍ እንደሚያደርግ ነው ያስታወቀው። የህብረት ኮሚሽን ምክትል ሊቀመንበር አምባሳደር ቶማስ ኩዌስ ኳርቴ ከኢትዮጵያ ቴሌቪዥን ጋር ባደረጉት ቆይታ የአድዋ ድል የመላው አፍሪካውያን ኩራት እንደመሆኑ ለፕሮጀክቱ እውን መሆን ህብረቱ ድጋፍ እንደሚያደርግ ነበር የገለጹት። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ባልደረባችን አማኑኤል ገብረ መድህን በቀጥታ መስመር ላይ ይገኛል ከአድዋ። አማኑኤል እንደምን አመሸህ? በተለይ ይህን የፓን አፍሪካ የአድዋ ፓን አፍሪካ ዩኒቨርሲቲ ፕሮጀክት እውን ለማድረግ ለስኬቱ ምንድን ሀሳቦች እየተነሱ ነው? የተለያዩ ሀሳቦች የቀረቡ ይመስለኛልና እሱን ብትናገር። አመሰግናለሁ። እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከትላንት ጀምሮ ሲዘግበው እንደነበር ዓለም አቀፉ የአድዋ ፓን አፍሪካ ዩኒቨርሲቲ ኮንፈረንስ በዚህ በታሪካዊ ስፍራ አድዋ ላይ እየተካሄደ ይገኛል። በትላንት ውለው እንግዲህ የአድዋ ድል ለኢትዮጵያውያን ለአፍሪካውያን ብሎም ለመላ የዓለም ጥቁር ህዝቦች ያለው እንድምታ ነበር ሲወሳ የነበረው። እንግዲህ በዛሬው መርሃ ግብር ይህንን ድንቅ ታሪክ ህያውነትን ለማረጋገጥ እንዲሁም ለማስታወስ በሚሰራው ለመገንባት በታሰበው የአድዋ ፓን አፍሪካ ዩኒቨርሲቲ ፕሮጀክት እውን መሆን የተለያዩ አጀንዳዎች ተነስተው ከተለያዩ ዓለም አቅጣጫዎች በመጡ ኤክስፐርቶች ሲመከርባቸው ነው የዋለው። ዋና ዋና አጀንዳዎቹ ምን ነበሩ ለሚለው ተጨማሪ ማብራሪያ ሊሰጡኝ በዚህ አጠገቤ የአድዋ ፓን አፍሪካን ዩኒቨርሲቲ አስተባባሪ ኮሚቴ አባል የሆኑ ዶክተር ሙልጌታ ደበበ ይገኛሉ። ከእሳቸው ጋር ቆይታ አደርጋለሁ። አመሰግናለሁ ዶክተር። እስቲ በዛሬው ይህንን ፕሮጀክት እውን ለማድረግ የተነሱ ዋና ዋና አጀንዳዎች ምን ነበሩ? አዎ፣ በዛሬው ቀን እንግዲህ እንዳያችሁት አራት ጉዳዮች ላይ ከፍተኛ ውይይት ሲደረግ ነው የዋለው። ትላንትና ያለው የመጡት ሰዎች በሙሉ አራት ቦታ ተከፍለው በካሪኩለም ላይ በዲዛይን ላይ እንዲሁም በዶክመንቴሽን እና በፈንድሬዚንግ ላይ ሰፊ ውይይት ነው ሲደረግ የዋለው። እንግዲህ ዛሬ እንዳያችሁት የአድዋ ፓን አፍሪካን ዩኒቨርሲቲ ባለቤትነቱ በእነዚህ ሁሉ ሰዎች ተወስዷል ማለት ይቻላል። የኛ ነው የሚል ስሜት ነው የታየው። ለውይይት መድረክ በምንከፍትበት ሰዓት ሁሉም ሰው ነው እጅ የሚያወጣው። ብዙ ንግግሮች ተደርጓል፣ ብዙ አስተዋጽኦ ተደርጓል። ለአስተባባሪ ኮሚቴውም ሆነ ለኢትዮጵያ ሕዝብ በከፍተኛ ደረጃ እውነትነቱን ሊያረጋግጥ ወደሚችል ደረጃ ላይ ደርሰናል። ዛሬ እንዳያችሁት ውይይቱ በእያንዳንዱ ጉዳይ ላይ ዝርዝር ጉዳይ ነው የቀረበው። የኔ ነው በሚል ከካሪቢያን፣ ከአፍሪካ፣ ከላቲን አሜሪካ፣ ከኤሽያ፣ ከአሜሪካ የመጡ ሰዎች ናቸው እዚህ የተሳተፉት። በመላ አፍሪካ የመጡ ሰዎች ናቸው የተሳተፉት። በአገር አቀፍ ደረጃም ብዙ ስኮላርስ ናቸው የመጡት። እነዚህ ሁሉ ይሄ የአድዋ ፓን አፍሪካን ዩኒቨርሲቲ እውነት መሆን የእኛ ጉዳይ ነው፣ የኢትዮጵያ ጉዳይ ብቻ አይደለም ብለው ነው የወሰዱት። ይህ በጣም በጣም ደስ የሚል ነገር ነው እና በተጨማሪም ደግሞ ከሰዓት በኋላ ዛሬ ወደዛው ውጊያው የተደረገበት ቦታ ላይ ሄደው የውጊያውን ሜዳ አይተውታል። ብዙዎቹ እንባ ቀረሽ መተናነቅ ነበረ ቦታውን ሲያዩ የነበረው እና በሚገርም ደረጃ ነው እኛን ራሳችንን ያነሳሳንና ተስፋ አይሰጠን።
በከፍተኛ ደረጃ ተደስተንበታል። ብዙ ጥይታ ግተንበታል። አሁን ቀሪው ስራ እንግዲህ ቀሪው ስራችን ይሽግግር መዋቅር መዘርጋትና ጎቨርናንሱን ማስተካከል እንደዚሁም ደግሞ ጥሩ ተመክሮ ያለባቸው አካባቢዎችን ልምድ መቅሰም ከዛም በላይ ደግሞ ጥናቶችን ያደረጃጀት ጥናቶችን ማድረግ ነው። ምክንያቱም ዛሬ በውይይት ላይ እንዳያችሁት እንዳሉት አፍሪካ ውስጥ እንዳሉ ዩኒቨርሲቲዎች ወይንም ኢትዮጵያ ውስጥ እንዳሉ ዩኒቨርሲቲዎች አይደለም የሚያስቡት። የታሰበው በጣም የላቀ ለአፍሪካ ትልልቅ መሪዎችን ሊያወጣ የሚችል ዩኒቨርሲቲ ብሎ ነው የሚታሰበውና ይሄ ትልቅ ሆምወርክ ነው። ባንድ በኩል ተስፋ የሚሰጥ ነው። ባንድ በኩልም ደግሞ ትልቅ ኃላፊነት ነው እየተጫነብንና ይሄንን ኃላፊነት ነው ወጣት ደግሞ ኮሚቴው በትጋት እየሰራ ነው ያለው። አሁን አመሰግናለሁ ዶክተር። እንግዲህ በዚህ ኮንፈረንስ ከ500 በላይ ተሳታፊዎች ነው የተገኙት። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከተሳታፊዎች ጋር ባደረገው ቆይታ ለመገንዘብ እንቻለው እንግዲህ የአድዋ ድል ሲነሳ የአንድነት ታሪክ ነው ብለውታል። የአድዋ ድል የድል ዋና ሚስጥር የኢትዮጵያውያን ብሔራዊ አንድነት እንደነበር የገለጹልን። ስለዚህም ይህንን ታሪክ ለመዘከር በሚሰራው ፕሮጀክት በአንድነት እንደሚሰሩ ነበር የገለጹልን። ሌላው እንግዲህ ይሄ ፕሮጀክት ከዲፕሎማሲ አንጻር ትልቅ ፋይዳ እንደለው ነበር ሲነሳ የነበረው። እንደሚታወቀው እንግዲህ የዩኒቨርሲቲ ግንባታውን ሲያልቅ ኢትዮጵያን ብቻ ሳይሆን መላ አፍሪካ እንዲሁም ፓን አፍሪካኒዝም አስተምህሮን የሚደግፉ ከካሪቢያን ከተለያዩ ዓለም ክፍሎች የሚማሩበት ነው የሚሆነው። ስለዚህ በቀጣይ እነሱም የኢትዮጵያ አምባሳደሮች ይሆናሉ ተብሎ ነው የሚጠበቀው። ከጉብኝት ጋር በተያያዘ ቀደም ብለው ዶክተር እንደገለጹት እንግዲህ ተሳታፊዎቹ አክሱምን ጎብኝተዋል፣ ታሪካዊ የአድዋ ቦታን ጎብኝተዋል፣ እንዲሁም አሁን ፕሮጀክቱ የመሰረተ ድንጋይ በጣለበት ቦታ ቆይታ አድርጓል። በዚህም በጣም ደስተኛ እንደሆነ ነበር የገለጹልን። ለዛሬ ከዚህ ከታሪካዊ ስፍራ አድዋ የነበረን ቆይታ ይህን ይመስላል። ወደ ስቱዲዮ ልመለስ። አመሰግናለሁ አማኑኤል ስለሰጠን መረጃ። የትግራይ ክልል ምክር ቤት 5ኛ ዘመን 11ኛ መደበኛ ጉባኤውን እያካሄደ ይገኛል። በዚህ ጉባኤው ላይ በተለይ የመንግስት ሰራተኞችን የወሊድ ረፍት ቀናት ለማሻል የቀረበውን ረቂቅ አዋጆችም አጽድቋል። በሌሎች ጉዳዮች ላይ ተወያይቷል። በጉባኤውን እየተከታተለ የሚገኘው ሪፖርተራችን ሙሉጌታ ተስፋዬ መቀሌ ነው የሚገኘው። ተጨማሪ መረጃ ሊሰጠን በቀጥታ መስመር ላይ ይገኛል። ሙሉጌታ እንደምን አመሸህ? እስኪ እንደው በውይይቱ የተነሱ ሌሎች አጀንዳዎች ምን ምንድን ናቸው የሚለውን ነገር በማንሳት እንጀምር። እንግዲህ አመሰግናለሁ መሰለ። የትግራይ ክልል ምክር ቤት በዛሬው ዕለት መደበኛ ጉባኤው 11ኛው ማለት ነው አጠናቀዋል። በዚህ በዛሬ ውለው የተለያዩ አዋጆች፣ ደንቦች እና ውሳኔ ሀሳቦች አጽድቀዋል። በትናንትናው ዕለት እነዚህ ሀሳቦች ላይ በቡድን ተወያይቶ ሲወያይ ነው ያለው። ዛሬ ደግሞ በጋራ መድረክ ነበረ እነዚህ ሀሳቦች ማጽደቅ የቻለው ማለት ነው። ከነዚህ አዋጆች ማንሳት የሚቻለው በተለይ የምክር ቤቱ ጽህፈት ቤት የሰራተኞች መመሪያ ደንብ አጽድቀዋል በመጀመሪያ አካባቢ ማለት ነው። ይህ ደንብ ማለት የራሱ ነጻነቱን ጠብቆ የምክር ቤቱ ደንብ የሰራተኞች ደንብ ሆኖ እንዲጸድቅ ነው የተደረገው። የምክር ቤቱ አባላት ኃላፊነት ተሰምቷቸው በስራዎቻቸው እንዲያከናውኑ በስነ ምግባርና በሙያ የበቃ ሰራተኛ እንዲኖር የሚያግዝ እንደሆነ ነው የተገለጸው ማለት ነው። በተለይ እውቀት መሰረት ያደረገ ተጠያቂነት እንዲኖርና ምክር ቤቱ ጠንካራ የምክር ቤቱ ስራዎች በጠንካራ አቋም ለማሳካትና ተልእኮዎችም በተሳካ ሁኔታ ለማካሄድ የሚያግዘው እንደሆነ ነው እየተገለጸው ማለት ይቻላል። ከዚህ ቀጥሎ ከመንግስት ሰራተኞች አዋጅ ጋር ተያይዞ ደግሞ አንቀጽ 39 ለማሻሻል የቀረበ አንድ ረቂቅ አዋጅ ነበረ። ይህ ደግሞ የእናቶች ወይም የወሊድ የእረፍት ቀናት የሚደነግግ ነበር። ከዚህ በፊት የነበረው የ90 ቀናት የወሊድ እረፍትም ወደ 120 ቀናት ከፍ አድርጓል። እነዚህ 120 ቀናት ተከታታይ ናቸው። ቅዳሜና እሁድ እንደዚሁም የበዓል ቀናትም የጨመሩ ናቸው። ይህም በመሆኑ የምክር ቤቱ አባላት ብዙ ክርክር አድርጎበት ነበረ። በዚህ ላይ ምን ማለት ነው አንሷል የሚል አንስተው ነበረ። ቀኑ አንስተዋል። ምክንያቱ ቅዳሜና እሁድም ይጨምራል፣ የበዓል ቀናትም ይጨምራል፣ የተሰጠው የወሊድ እረፍት ቀናት ያንሳል የሚል ነገር አንስተው ነበረ። ሆኖም ግን የተሰጠው መልስ ምንድን ነው?
ሀገሪቱና ክልሉ ካለው የኢኮኖሚ እድገት አንጻር ተጨማሪ የረፍት ቀናት ከሰጠን ኢኮኖሚ ሊጎዳ ይችላል የሚል ነገር ተነስተዋል። ለምሳሌ በተለይ በትምህርት ቤቶች በአንድ ጊዜ በርካታ መምህራን የሚወልድበት ሁኔታ አለ። በዚህም የስራ መስተጓጎል እንደዚህም በሌሎች ዘርፎችም እንደዚህ የሚያጋጥምበት ሁኔታ ስላለ ይህም ኢኮኖሚው ሊጎዳ ይችላል የሚል ምክንያት ተነስተዋል። በዚህም ውይይት ከተደረገበት በኋላ በሙሉ ድምጽ ሊጸድቅ ይችላል ማለት ነው። ከዚህ ቀጥሎ የዋና ኦዲተር ጽህፈት ቤት ለማሻሻል የወጣ አንድ ረቂቅ አዋጅም ነበረ። ይህ አዋጅ አዳዲስ ኦዲት አይነቶች ለማስተዳደርና የግል ኦዲተሮችና የሂሳብ አዋቂዎች የይግባኝ ስርዓት ካሁን በፊት አልነበረም። ይህም ተካቷል። በዚህ ይግባኝ የሚውሉበትና መብታቸው የሚያስከብሩበት አግባብ ስላልነበረ ይህ ለማስተካከል የወጣ እንደሆነ ነው የተገለጸው። በኦዲት ዙሪያ የሚሰጡ ግብረ መልሶችን መልክ እንዲኖራቸው የማድረግ የጽህፈት ቤቱም በአሰራርና በአደረጃጀት ለማጠናከር ያለመ እንደሆነ ነው የተገለጸው። ከዚህ ቀጥሎ በበጀት ቀመር የቀረበ የውሳኔ ሀሳብም ነበረ ክልሉ ማለት ነው። ይህም በሙሉ ድምጽ ነው የጸደቀው። በ2009 ዓ.ም ምክር ቤቱ በወረዳዎችና በከተሞች መካከል ያለው የበጀት ክፍፍል ወይም የበጀት ቀመር እንደገና እንዲጠራ ምክንያቱ ቅሬታ ያቀረቡ ወረዳዎችና ከተሞች ስለነበሩ እንደገና እንዲጠና በአስተላልፎ ውሳኔ መሰረት ነው ተጠንቶ ዛሬ ሊጸድቅ የቻለው። ይህም ከ2010 የቀሩት ወራትን ጨምሮ ለ2011ና 2012 የሚያገለግል ቀመር ይሆናል። ይህም ፍትሐዊ የሆነ የሀብት ክፍፍል እንዲኖር ወይም የበጀት ክፍፍል እንዲኖር በወረዳዎችና በከተሞች መካከል ነው ፍትሐዊ የሆነ ክፍፍል እንዲኖር የሚያደርግ እንደሆነ ነው ገለጸው። ከዛ ቀጥሎ የዳኝነት አካላት የበጀት አስተዳደር የተመለከተ አንድ ሞሽንም ቀርቦ ነበረ። ይህ ሞሽን እነዚህ የዳኝነት አካላት ከክልል እስከ ከከፍተኛ ፍርድ ቤት እስከ ወረዳ ባለው መዋቅር ነጻነታቸው ጠብቀው በራሳቸው በጀታቸው እንዲያስተዳድሩ የሚያስችል እንደሆነ ነው የተገለጸው። በጀቱ የሚጠይቀው ወይም የሚያስተዳድረው ከፍተኛ ፍርድ ቤት ነው የሚሆነው። ከዛ በጀቱ የሚፈቅደው ወይም የሚያጸድቀው ደግሞ የምክር ቤቱ ይሆናል ማለት ነው፣ የክልሉ ምክር ቤት። ከዚህ ቀጥሎ ሁለት ውሳኔዎችም አሳልፈዋል። አንድ ሽሞትም ሰጥቷል ምክር ቤቱ ማለት ነው። በክልሉ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል የቀረቡ እጩ የምክትል ፕሬዚደንትነት ማለት የክልሉ ብራቸው ውክልና እንዲነሳላቸው ለምክር ቤቱ በጠየቁት መሰረት ምክር ቤቱ በ32 ተቃውሞ በ4 ድምጽ ተአቅቦ በአብላጫ ድምጽ ተቀብሎ ውክልናቸው አንስተዋል። በምትካቸውም ወይዘሮ ኬሪያ ኢብራሂም ተተክተዋል ማለት ነው። ወይዘሮ ኬሪያ ኢብራሂም በአሁኑ ሰዓት የሲቪል ሰርቪስ ቢሮ ኃላፊ ሆነው ነው እየሰሩ የሚገኙት። በፌዴሬሽን ምክር ቤትም በምክር ቤቱ ወክለው ተወክለዋል ማለት ነው። ውለው እንደዚህ ይመስል ነበረ። እነዚህ አዋጆች በማጽደቅ ነው ምክር ቤቱ ሊጠናቀቅ ሪፖርት ያቀረቡት ርዕሰ መስተዳድሩ በጣና ሐይቅ ላይ የተከሰተውን መጤ አረም ለመቆጣጠር የተለያዩ ስራዎች እየተሰሩ ነውም ብለዋል። 5396 ሄክታር የሚሸፍን የእምቦጭ አረም በጂፒኤስ ልኬታ የተረጋገጠ ሲሆን በተካሄደው የህብረተሰብ ተሳትፎ 4725 ሄክታር ማስወገድ ተችሏል። ከዚህ ከተወገደው አረም ውስጥ በአባይ ወንዝ ላይ የተወገደው 20 ሄክታር ነው። በዚህ የማስወገድ ተግባር ላይ 214522 ሰዎች ተሳትፈዋል። የህብረተሰቡ ተሳትፎ በገንዘብ ሲሰላ ብር 10.8 ሚሊዮን እንደሚሆን ይገመታል። ይህን አረም በሰዎች ጉልበት ከማስወገድ ተግባር በተጨማሪ በቀጣይ መካኒካልና ባዮሎጂካል አሰራሮችን በመጠቀም ትኩረት